99 ዲግሪ የመታ ነው ልቤ። አቤት አቤት የሰላቹ እነዚህ ሰዎች ማህፀን አላቸው ከውስጥ ከውጭ ግን የወንድ የመራቢያ አካል ያላቸው ማለት ነው። ሰላም ሰላም እንዴት ናችሁልኝ ውድ የኤቲአር ቤተሰቦች? እኔ አሲር ነኝ። ዛሬ ባበደ ቪዲዮ ተመልሼላችኋለሁ። በዛሬ ቪዲዮአችን ላይ እንግዲህ እናንተ ፈታ ዘና የሚያረጉ ቪዲዮዎችን ይዤላችሁ መጥቻለሁ። ያው ዋናው ቻናላችን እንግዲህ ባለፈው በተናገርኩት መሰረት ካላያችሁት ዋናው ቻናል ላይ የገባችሁ ማየት ትችላላችሁ። አንዳንድ ነገሮችን ኮንቴንቶች ቀይር አድርጎ ለመምጣት ሞክረናል። ስለዚህ ኤቲአር ላይ አሪፍ አሪፍ ሪአክሽን ቪዲዮዎችን ይዤላችሁ መጣ ይሆናል። አዲስ የሆናችሁ ሰብስክራይብ አው የአሲር ታል ቤተሰቦች እንዳለ እየመጣችሁ እዚህ ሰብስክራይብ ማድረግ እንዳትረሱ። እንዲሁም ሁላችሁ ይሄ ቪዲዮ ላይክ ላይክ አው ሼርም ደግሞ ያደርጋችሁ። እንዲሁም ደግሞ ኢንስታግራም እየገባው ቼክ በማድረግ ወደ ቪዲዮ ትብለና ና እንደሱ ወረግራ ቀጥ ብለና አሪፍና ቀጥ ብለና አሪፍ እንደሱ ቀጥ ልሻሪ ምርጥ ወረግራ ሻስ እስቲ ወረቀኝ አው ነይ በቃ አሪፍ እንደሱ አየነገርኩሽ ባካቹ እየጠጣቹ አትንዱ መኪና የለኝም መኪና አልገዛውም። ይሄ ከብርተሰቡ ጋር ወርጅ የመኖር ነው መፈልገው። አሁን እዚህ በገዛ ምን ትርጉም አለው ብለሽ ነው እንጂ መግዛት ትችላለህ ማለት ነው። አቅሙ የለም። እንዴት ናችሁ? ዛሬ የምናወራው ሴት ሆነው የወንድ የመራቢያ አካል ስላላቸው ሴቶች ነው። ይሄ ኦቮቴስቲኩላር ዲስኦርደር ይባላል። የሰላቹ እነዚህ ሰዎች ማህፀን አላቸው ከውስጥ ከውጭ ግን የወንድ የመራቢያ አካል ያላቸው ማለት ነው። እና ብዙ ጊዜ የሚታወቀው ይሄ ጉርምስና ሲመጣ ወይንም ፒውበርቲ ሲመጣ ነው። ሰላቹ በጉርምስና በሚመጣበት ሰዓት ከወንድ ይልቅ ሴት እየመሰሉ ይሄዳሉ። ታቻ ይልጋል እና አልፎ አልፎ ኢን ሬር ኬዝስ ፔሪድ የሚያዩ ሰዎችም አሉ። እና ስፐርም ማመንጨት አይችሉም፣ ስፐርምን መስራት አይችሉም። ስለዚህ መሃል ነው የሚሆኑት ማለት ነው። አመሰግናለሁ። እንዴት ነው ነገሩ? ከዚህ ሰምቼው አላቅምና ያስደነግጣል። የምር ያስደነግጣል። እንዴ ነው እናንተ ሰምታችሁ ታውቃላችሁ? አለ በአካባቢያችሁ እንደነሰው? አቤት ኡ ግራ ቀኝ ግራ አቤት አቤት አንበሳ ዋው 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 ይሄ ጸዳ ነው። ድራፍት 30 ብር ሲገባ ዝም ብላችሁ አሁን ለዘይት ያዙ ይልቀቁ። ዋት ለምንድን ነው ግን ምርጥ አልቀሽ የምትሆኑት? ዋት እንዴት ዘይታችን የት ሄደ? ኦኬ እንዴት እንዴት ነው እዚህ መጨመር የማያሳስበን? እንዴት ነው የማያሳስበን? ድራፍት ነው ወይስ ይሄ ነው ዋናው? ሁዳችን ውስጥ ገብቶ ሙልት የሚያደርግልን ምን አስበሽ ነው ማማዬ? ምን አስበሽ ነው? ሙታንያስ እረስቹ እንግዲህ እየተጠቀምነው አይደለም። ምን ያህል እንደተወደደ ታውቃላችሁ። እንደምታዩት ነው፣ ምንም አልነካ ነው፣ አልተጠቀምነውም። እዛው ያለበት ላይ ነው የምታውቁት ቦታ ላይ። ምክንያቱም ዘይት ተወዷል። አዎ ተወዷል። ውጪ ነው ምን በለው፣ ውጪ ዘይት ይክተቱበት አይክተቱበት እኛ ግድ የለንም አይደለ እንዴ? ስለዚህ ውጪ እንበላለን። ያው ያለችን ዘይት እንግዲህ ልክ እንደ ነዳጅ ቀስ እያለን ዋጋው ሲጨምር አውጥተን ድውል። እንዴት ናችሁ ውድ የቲክቶክ ቤተሰቦች? ይሄን ብር ሁላችሁም ታውቁታላችሁ። የምትገለገሉ 200 ብር ነው። በሚገርም ሁኔታ ግን ፌክ ነው፣ ወረቀት ማለት ነው። እኔም ሳላቅ ተሸውጄ ነው ፌክ መሆኑን አሁን አረጋግጫለሁ። እንዳትሸወዱ እንዳትበሉ። ሲገርሙ ዳር ላይ ደግሞ ያለውን አስረጅች። በምንድን ነው ያወቅሽው? እስኪ ይሄው ዳር ላይ 200 ብር የሚለው እዚህ ጋር የኛ ዋናው ኦሪጅናሉ 200 ብር ይላል። ይሄኛው ደግሞ የለውም 200 ብር የሚል ግን አንድ አይነት ነው። ይሄን ማየት ይችላሉ። እንዴት እናቴ እንዴት እስካሁን ድረስ ቁጭ ብለሻል? እንዴት ቁጭ አልሽ? የአንድ ዘይት መግዣ ዋጋ 800 ብር ሁላ ፎርጅድ። እኔ ራሴን አጠፋለሁ። የምሬን ነው፣ ራሴን አጠፋለሁ። ብር አልነበረም እኔ ትዝ ይለኛል። እና እንደ አጋጣሚ ክፍያ መፈጸም ነበረብን። ኢቴም ለፍ ብዬ ጸልዬ ስከት 4000 ብር አውጥቼ አውቃለሁ። አባ ኢቺን እፍ ብቻ 4000 ብር አውጥቼ አውቃለሁ። እንደገና ሚረክል ሰዎች በቤታቸው ስር ያላስቀመጡት ገንዘብ ኪሳቸው ላይ ተገኝቶ መስክረው ከመሰከሩ ከሰራ እኔ ምን አሁን ምንድን ነው መሰለህ፣ አሁን ስትናገር አካውንት ውስጥ ብር አልነበረም። አዎ
ባዶ ነው ከዛ አንተ ብር አስፈለገ ኤቲኤም ካርድ አወጣ ኤቲኤም ካርድ ላይ ፍብለ ጸለይክ ከተት ከ4000 ብር አወጣ በቃ አወጣው ታዲያ ምን ነው በዛ ታረገው እንግዲህ በሰዓቱ ያስፈለገኝ 4000 ብር ነበር 4000 ብር አወጣው ሶፊ ስልክ አትሰጭም ቻይ ቡና ቲም አታወሪም ሰው ሰላም አትይም አትገናኝም ራስሽን በቃ በዴንጀር አጥር አጥረሽ ነው ያለሽው ግን ባልተፈልገያለሽ ኬት ይመጣል ኬት ይመጣል ኬት ማይመጣም ኦፍ ኮርስ ኬት ይመጣል ወጣ በይ ዙር ዙር በይናሲ ስልክሽን ስጪ ላኪልን ኢንስታግራም ላይ ዴም አድርጊልን ይሄው እዚህ ጋር አለ አይደል እንዴ እ እኔም ኮ ግራጎኔን በመፈለግ ተንከራተትኩኝ የት ነሽ እባክሽ ዴንጀር አጥርሽን ክፈቹ ሪላክስኝ እ እና ይገርማችኋል እኛም ድንግጠን ነበር እና እኛም ድንግጠን ነበር ስል እኔም ድንግጬ ነበር አንዳንድ ጓደኞቼም ድንግጠው ነበር አረ እኛም ድንግጠን ነበር ሰው ይሉም እኮ ጋይስ ለዛውም ዳገት ላይ ሹፌር እዚህ ጋር እንት እንደ ጉር ተጠጣ ይሉታል እኔ ግን እዚህ ቤት የምትጨርሻ ትራፍታቸው እንደወረደ ይመቸኛል እኔ በጣም ማንቂያቸው ነው የምትችል የሚገርም እዚህ ቤት እንዴ ብዙ ስለሚዘግቡ አንተ ግን እንዳያመበናት ሰባተኛ ማንቂያ ነው እንዳሰከር ሰባተኛ ማንኪያ ነው ኢማጂን ጋይስ ሰው አሁን ላይ ደግሞ ሌላ ታሪክ ውስጥ ገብቷል የዘይት 900 ብር ሲያስጮ ነበር አሁን ደግሞ ጭራሽ ድራፍት 30 ብር ገባ ብሎ ንጭ የት ነው የሚቀርሙ አረ ዳናይት አይዞ እንግዲህ አጋጠማለ አፍን ነው ያረጋት አፍን ፈተና ደርሷል እኔ ግን ማንበብ አልቻልኩም እኔ ግን መጻፌ መክፈት አልቻልኩም ትያለሽ ትላለ አባቴ ተማረው የደረሰ መጻፉን ዝጋው ፒሲን ክፈት ቲቪውን ወይሸታችሁ ታድቃ አከፋት ፒሲን ከዛ በኋላ በቃ አባቴ ይሄን ፊልም ስልክሽን ክፈስ ቲክቶክሽን ፈታበይ አበሻ ምን ይላል አንገት የተሰራ ዞሮ ለማየት ነው ግባ ፈተና ላይ ዞር በለ ኤምስ ሙላው ከማን ነው የሚሞለው እናቴ ሁሉንም መከርሻቸው መጻፉን ዘጉት ፊልሙን ክፈቱና ቲቪውን ይው አልሻቸው ሶ ከማንም ነው ዞሮ ቢያይ ሞደቁ ማይቀር አይቻ ጨምራቸዋል ሴቶቻችን አስተ አይካ እንዴ ነሽ ወንዳ ሰላም ነው ሰላም ባለ ምን ነው አልታልኩኝ ምን ነው ደከመሽ በጣም አረ 99 ዲግሪ የመጣ ነው ልቤ አቤት 99 ዲግሪ የመጣ ልብ ሳይዘ አየሽ መንገዱን ገና? ቂጣት ነው ወይ? ቂጣት ነው። ምን አልሽኝ አይካዬ? ቂጣት ነው ወይ? ቂጣትማ አይደለም። አይዞሽ ነይ። ልቤ 99 ዲግሪ እየበታ ነው። ትምህርትህን ተምረህ ጨርሰህ ተመርቀሃል። እናም ኢትዮጵያዊ ነህ? ኮንቲኑ። እናም ካለፈው አመት ጀምሮ ስራ እየፈለክ ነው? በዚህ አመት ስራ አታገኝም። መቼ? ምክንያቱም ያለን ኢትዮጵያ ውስጥ ነው። ይሄ ነገር ከቀልድ ማልፎ እውነት ነው። የምሬ ነው ብላችሁ የምሬ እውነት ነው። ምክንያቱም እኔ ካምፓስ አልገባሁም ግቢ አልሄድኩም። የሄዱ ጓደኞቼ ግን ተምረው ወጥተው ረጅም ጊዜ ላይ ስራ አላገኙም። ስቲል እስካሁን ያላገኙም አሉ። ብዙዎችም ያማራሉ ተምረው ወጥተው ናም ሰፈር ውስጥ ይዋሉ። ለምንድን ነው? ኢትዮጵያ ስለሆነ ነው እውነት ነው? በቤተሰብ በዘመድ ናም ስለሚሰራ ነው ይመስለኛል። እኔ እንደዛ ነው። ይሁን እንግዲህ ዛሬ ቪዲዮአችን ይሄን ይመስላል። ፈታዘና ግርም ዳላችሁ በተስፋ አደርጋለሁ። ለቻናላችን አዲስ ከሆናችሁ አሁን ሰብስክራይብ በማድረግ ቤተሰብ ይሁኑ። እርግጠኛ ነኝ ሰብስክራይብ አላደረጋችሁ ማናችሁም ይሄን ቻናል አታውቁትም። ሰብስክራይብ በማድረግ ቀጣይ በአሪፍ ቪዲዮ እስከነገኔ ድረስ መልካም ጊዜ።